ቪዲዮቻችንን ድምጽ እንዴት ማሳመር እንደምንችል የሰራሁት ቪዲዮ እዚህ ጋር አለ። አሁን ዳያችሁት አይነት ክሊክ ሲደረግ ወደ ሌላ ቪዲዮ የሚወስዱ ሊንኮችን እንዴት መስራት እንደምንችል በዛሬ ቪዲዮ አብረን እናያለን። ከዚህ ቀደም YouTube ላይ ብዙ ቪው እንዲሁም ሰብስክራይበር እናገኝ ከመጣቁን ቪዲዮዎች እንደ ስትራቴጂዋን ማለትም ኤንድ ስክሪንን በተመለከተ የሰራሁት ቪዲዮ እዚህ ጋር አለላችሁ። ገብታችሁ እንድታዩት ጋብዛችኋለሁ። ሰላም እንዴት ናችሁ? ይሄ ስትራቴጂ 2 ነው። ዛሬ የምናወራው ስለ ካርዶች ነው። ካርድ ስንል ምን ማለታችን ነው? ኢንፎ ካርድ የምንላቸው በስክሪናችን በስተግራ የላይኛው ፓርት በኩል ማለትም እዚህ ጋር ማለት ነው እንደ ኢንፎርሜሽን ወይንም እንደ ማስታወሻ የምናስቀምጣቸው ካርዶች ወይንም ማስታወሻዎች ማለት ናቸው። እነዚህ ካርዶች እንደ ማስታወሻ ስንጠቀማቸው ከዚህ በፊት የሰራናቸው ቪዲዮዎች ሊሆኑ ይችላሉ፣ የቪዲዮዎቻችን ፓርት 1 ሊኖር ይችላል። ስለዚህ እዛሽ ጋር ብቻ በማመልከት ምናልባት ሰዎች የቪዲዮውን ቀዳሚ ክፍል ወይንም ፓርት 1 ካላዩ እንዲያዩ የምንጠቁምበት። ከዛ በተጨማሪ ደግሞ አሁን እያሳየን ካለነው ቪዲዮ ጋር ተያያዥነት ያላቸው ምናልባት የሌሎች ሰዎችን ቪዲዮዎች ሊሆኑ ይችላሉ ሊንክ ማድረግ ስንፈልግ የምናሳይበት ቦታ ማለት ነው። ይሄ ለምን ይጠቅመናል? ሰዎች ምናልባት ከዚህ በፊት የሰራናቸውን ቪዲዮዎች ካላዩ ሄደው እንዲያዩ፣ አሁን እያስተላለፍን ካለነው መልእክት ጋር ደግሞ ተያያዥነት አላቸው ከዚህ በፊት የሰራናቸውን ቪዲዮዎች እዚህ ጋር ሊንክ በማድረግ ብቻ ሰዎች ያንን ሊንክ ክሊክ አድርገው ሄደው ቪዲዮዎቻችንን እንዲያዩልን ይሆናል ማለት ነው። ስለዚህ በጣም ብዙ እይታ ማግኘት እንችላለን ማለት ነው በቀላሉ። በነገራችን ላይ ኢንፎ ካርዶችን በሁለት አይነት መንገድ መስራት እንችላለን። አንደኛው ገና አዲስ ቪዲዮዎችን አፕሎድ አድርገን ስንጨርስ እዛው ቪዲዮ ላይ የተለያዩ ካርዶችን አለፍ አለፍ እያልን ማስገባት እንችላለን። ሁለተኛው ከዚህ በፊት አፕሎድ ያደረግናቸው ቪዲዮዎች ላይ ምናልባት ከዛ ቪዲዮዎች ጋር መገናኘት አለባቸው፣ ተያያዥነት አላቸው ወይንም ሊንክ መደረግ አለባቸው የምንላቸውን ቪዲዮዎች ከዚህ በፊት የሰራናቸው ወይንም አፕሎድ የተደረጉ ቪዲዮዎች ላይ ሊንክ ማድረግ እንችላለን። ስለዚህ ይሄንን አሪፍ የሆነ ቴክኒክ እንዴት መስራት እንደምንችል አብረን እንይ። ወደ ዩቲዩብ ስቱዲዮአችን ገብተናል። ያው እንግዲህ ዩቲዩበሮች ይሄንን ታቁታላችሁ። ዩቲዩብ ላይ የተለያዩ ስራዎችን ስንሰራ ምን ያህል ላይክ ምን ያህል ቪው እንዳለን የምናይበት እንዲሁም ደግሞ ቪዲዮችን አፕሎድ በመናደርግ ጊዜ እንደምታዩት ታይትል የምናስተካክልበት፣ ዲስክሪፕሽን የምናስተካክልበት እንዲሁም ደግሞ እዚህ ጋር ተምኔላችንን እያየን ፕሪቪው እንድናደርግ እድሉን የሚሰጠን ዊንዶ ነው። እንግዲህ ካርዶችን በሁለት አይነት መንገድ መስራት ይቻላል። እኔ ግን አፕሎድ በተደረገ ቪዲዮ ነው ማሳያችሁ። ስለዚህ አፕሎድ አድርጌ ከጨረስኩ በኋላ እንደምታዩት እዚህ ጋር ኤንድ ስክሪን ካርድ ሰብታይትል የምትል ነገር አለች። ያው ማሳየት የፈለግኩት ስለ ካርድ ስለሆነ እዚሽ ጋር መጥቼ ካርድ የምትለዋን ክሊክ አደርጋለሁ ማለት ነው። ክሊክ በምታደርጉ ጊዜ ሎድ ያደርግና ቪዲዮዎቻችሁን ይከፍትላችኋል ማለት ነው። እንደምታዩት እዚህ ጋር የ6 ደቂቃ ከ33 ሰከንድ ቪዲዮ ነው ያለው። በአንድ ጊዜ ከ5 ጊዜ በላይ ካርዶችን ማስገባት አይቻልም። ስለዚህ ካርዶችን ለማስገባት የምንፈልግበት ደቂቃ ላይ እንሄዳለን። ለምሳሌ አንደኛው ደቂቃ ላይ ማስገባት ከፈለግኩ ወይም 40ኛው ሰከንድ ላይ ማስገባት ከፈለግኩ የምፈልግበት ሰከንድ ላይ ሄጄ ክሊክ አደርጋለሁ። ከዛ በኋላ እዚች ጋር እንደምታዩት የመደመር ምልክት አለች። እሷን ክሊክ በማድረግ ጊዜ ከሚመጡልን አማራጮች እንደምታዩት ቪዲዮ፣ ፕሌይሊስት፣ ቻነል እንዲሁም ሊንክ፣ ከዚህ በፊት ሌላ ቻናል ካለን ፕሌይሊስት ሰርተን ከሆነ እንዲሁም የተለያዩ ቪዲዮዎች እንድናስገባ እድሉን ይሰጠናል። ስለዚህ የፈለግኩት ቪዲዮ ነው፣ ቪዲዮ የምትለው ላይ ክሊክ አደርጋለሁ ማለት ነው። እንደምታዩት የትኛውን ቪዲዮህን ነው እዛ ጋር ሊንክ ማድረግ የፈለግከው ይለኛል። ምናልባት ብዙ እይታ እንዲኖረኝ የምፈልገው ሊንክ፣ ከዛ ውጭ ደግሞ ከትምህርቱ ጋር ተያያዥነት ያለው ሊንክ ነው ማስገባው። ስለዚህ ፈልግና ለምሳሌ እዚህ ጋር አዳዲስ ዩቲዩበሮች እንዳትሳሳቱ ምትል ለዩቲዩበሮች ጠቃሚ የሆነች ቪዲዮ አለች። እሷን ክሊክ በማድረግ ጊዜ እንደምታዩት እዚህ ጋር ገብታለች። እንደምታዩት እዚህ ጋር አዳዲስ ዩቲዩበሮች የምንሰራቸው ስህተቶች ብላ ትመጣለች። እሷን ክሊክ ስናደርግ ያው እንደምታዩት ቪዲዮ ናት እዚህ ጋር የምትመጣው። ይሄ ለምንድን ነው የሚጠቅመን? ሰዎች እዚኛው ሊንክ ላይ ክሊክ በሚያደርጉ ጊዜ ቀጥታ ወደዛኛው ቪዲዮ ይወስዳቸዋል፣ ወይንም ከትምህርቱ ጋር ተያያዥነት ያለውን ቪዲዮ እንዲያዩ ያደርጋቸዋል ማለት ነው። ለምሳሌ ሌላ መጨመር ከፈለግ ሁለተኛው ደቂቃ አካባቢ ላይ መጥቼ ክሊክ አረግና እንደተለመደው መደመር ምልክቷን እነካለው። ከዛ ቪዲዮ ለዋለው ከዚህ በፊት የሰሯቸው ቪዲዮዎች ይኖራሉ። ስለዚህ ለምሳሌ ስለ ቢሮል የሰራሁት ቪዲዮ አለ። እሱን ክሊክ ሳደርግ እንደምታዩት ቢሮል ምንድን ነው ብሎ ይመጣል። እንደምታዩት እሱን ክሊክ በማድረግ ጊዜ እዚህ ጋር በሁለተኛነት ላይ የተቀመጠው ቢሮል ምንድን ነው የሚለው ነው። ያንን ክሊክ ሲያደርጉ ቀጥታ ወደ ቪዲዮ ሊንክ ያደርጋቸዋል ማለት ነው። ለምሳሌ ወደ 3ኛው ደቂቃ ከ30 ሰከንድ አካባቢ ሌላ ቪዲዮ ማስገባት ከፈለግኩ እዚሽ ጋር ቪዲዮ ላለው እንደተለመደው፣ ከዛ ምናልባት እዚህ ጋር ስለ ተምኔል የሰራሁት ቪዲዮ አለ እሱን ክሊክ አደርጋለሁ። ሶስተኛ ሊንኬን አስገብቻለሁ። እንደምታዩት ሶስተኛ ሊንክ እዚህ ጋር ገብቷል ማለት ነው። አራተኛ ሊንኬን ወደ 4 ደቂቃ ከ20 ምናምን ሰከንድ አካባቢ አስገባዋለሁ። ምናልባት አሁንም ማስገባት የፈለግኩት ስለ ፕሪሚየር ፕሮ የሰራሁት ቪዲዮ ከሆነ እሱን ክሊክ አደርጋለሁ። እንደምታዩት እዚህ ጋር አራተኛው ገብቷል። የመጨረሻውን እንግዲህ ማድረግ የፈለግኩት ወደ 5 ደቂቃ ከ30 ሰከንድ አካባቢ ነው። እንደተለመደው ክሊክ አደርጋለሁ ቪዲዮ። ከዛ ምናልባት ስለ ቦያ ማይክ ላይ ሪቪው የሰራሁት ቪዲዮ አለ እሷን ክሊክ አደርጋለሁ። ስለዚህ
አንድ ጊዜ 1 2 3 4 5 አስገብቻለሁ ማለት ነው። እንደምታዩት 5 ሲሞላን የመደመር ምልክቷም ተጠፋለች። እንደምታዩት this video can only contain up to 5 cards ይላል። ስለዚህ ከ5 ካርዶች በላይ ማስገባት አይቻልም። ይሄንን በማድረግ እንግዲህ ቪዲዮዎቻችንን ብዙ ላይኮች ብዙ እይታዎች እንዲያገኙ ማድረግ እንችላለን። ያው ሰርተን በመንጨርስ ጊዜ ካርዶቻችንን አዳድርገን በጨረስን ጊዜ እዚህ ጋር መተን ሴቭ እንለዋለን። ሴቭ ስንለው ቀጥታ ቪዲዮ ላይ አፕላይ ይሆናል ማለት ነው። ስለዚህ ሰዎች ቪዲዮዎቻችንን በሚያዩ ጊዜ እነዛ ካርዶች ይመጡላቸዋል። ስለዚህ እነዛን ካርዶች ክሊክ እያደረጉ ብዙ ቪዲዮዎቻችን እይታ ያገኛሉ ማለት ነው። ይሄ አሪፍና ጠቃሚ የሚባል ስትራቴጂ ነው፣ መጠቀም ትችላላችሁ። በነገራችን ላይ መረሳት የሌለበት ነገር ቢኖር አንድ ቪዲዮ ላይ ከአምስት ኢንፎ ካርዶች በላይ ማስገባት አይቻልም። አሪፍና ጠቃሚ መረጃ እንዳገኛችሁ ምንም ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቅ ጊዜ እንዲደርሳችሁ ይሁን። በነገራችን ላይ ከዚህ በፊት የሰሯቸውን ጠቃሚ የምላቸውን ቪዲዮዎች እንደ ፕሌይሊስት እዚህ ጋር አስቀምጬላችኋለሁ። ገብታችሁ የተለያዩ ቪዲዮዎችን እያያችሁ እንድትማሩበት እጋብዛችኋለሁ። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።